ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም እዝነት ረህመቱ ባላችሁበት በእናንተ ላይ ይሁን። አሚን በሉ ሁሌ። እንግዲህ የአላህ ሱብሓነሁ ወተዓላ ሰላም እዝነት በእኛ ላይ መሆን በእናንተ ላይ ይሁን ማለት ቀልድ አይደለም። ሰላምና እዝነት ሰው በቀላሉ ያለ ሰላም ከሌለህ ምንም ነገር ሰርተህ መግባት ወጥተህ መግባት አትችልም፣ ሰርተህ መብላት አትችልም። ስለዚህ ይህ ራሱ ትልቅ ነገር ነው። አሚን ማለት የማን ዱዓ መቅቡል እንደሚሆን አይታወቅም። እነመል አዕማሉ ቢንያ ነው። እናንተ ደግሞ አሚን ስትሉ በንያችሁ ነው የምታገኙት እና ማለት ነው። ኤኒዌይ እንግዲህ ያ ቅጥፈት ውሸታ ምንም ከእውቀት ነፃ የሆነ እውቀት እኮ የእውቀት ጥግ ይባላል እኮ በጣም ጥግ አለ እውቀት። በቃ በጣም የለጠጠ ይባላል በእውቀት ሰው። ጅህልና ግን አላዋቂነት ግን ጥግ የለውም። በቃ ክፍት ነው፣ ድንበር የለውም። ለምን? ጅህልና ነዋ እውቀት ስላልሆነ ማለት። ስለዚህ ጅህልናውን ድንበር የሌለው ጥግ የሌለው ልጅ የሆነ ሰሒህ ቡኻሪ ላይ ያለውን ሐዲስ አምጥቶ እንዴት እንዲሆናል የምለው ነው። እሱ ምንድን ነው ሐዲሱ 3859 ላይ ነው ያለ። ማዕን ብን አብዱራሕማን ዘገቡት ሐዲሱን። ምን አሉ? ማዕን ብን አብዱራሕማን ሰሚዕቱ አቢ የቁል አለ፣ አባቴ ስል ሰማውኝ አለ። ሰሚዕቱ አቢ ቃል ምን አለ? ሰአልቱ መስሩቅን፣ መስሩቅ የሚባለው ጠየቁ አለ። ማን ነው አለ? የማዕን ብን አብዱራሕማን አባት መስሩቅን ስጠይቅ ጠየቀ። ምንድን ነው ጠየቀው? መን አዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሌለተ ልስራ። መን አዛ ረሱሉ ሰለላሁ ዐለይሂ ወሰለም ብልጅን ሌለተ ልስራ እስተማዑ ልቁርአን፣ በሌለተ ልስራ ቁርአንን እንደሰሙ ጅኖች ነቢይን ሰለላሁ ዐለይሂ ወሰለም ማንን አሳወቀ? ማኑ ነቢይን ጅኖች ቁርአን እንደሰሙ ያሳወቀ ብዬ ጠየቁኝ መስሩቅ አለ። ጠያቂው እንግዲህ የማዕን ብን አብዱራሕማን አባት ነው። መስሩቅን ጠየቀ። መስሩቅ ደግሞ ምን አለ መልሶ? ቃል አቡክ አለ፣ አባት እንዲህ አለ አለ። ምንድን ነው ሲባል፣ አዛ ነቢይ ሰለላሁ ዐለይሂ ወሰለም አሸጀራ፣ እንጨት ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እንትኖች እንዲሰሙ ጅኖች ቁርአን እንደሰሙ ነቢይን ሰለላሁ ዐለይሂ ወሰለም አሳወቀ። አፎና ጀማ እና አልሐምዱሊላህ አሳወቀ ብሎ አለው። ማን ቃለ ስለ አቡክ አለ። አንተ አብዱራሕማን ወይ አባት ነው እንዲህ አለኝ ብሎ መስሩቅ ነገረው፣ ለአብዱራሕማን ማለት ነው። ከዛ እዚች ጋር ጥያቄው ምንድን ነው? ልጁ የጠየቀው ጂኖች መጥቶ እየሰሙ ነበር ብሎ አፍ አውጥቶ ተናገረ። አር ዩ ሲሪየስ? ይሄንን እኮ እውነት ነው ብሎ የሚቀበል አእምሮ ነው መጽሐፍ ቅዱስ ውስጥ ገብቶ አምላክ እንዴት በሰው አካል ይገለጣል፣ አምላክ እንዴት ሰው ይሆናል የሚለው። እንጨት እንዴት ያወራል? ድንጋይ እንዴት ያወራል? ማውራት የድንጋይ ተፈጥሮ ነው አይደለም? ማውራት የእንጨት ተፈጥሮ ነው አይደለም? እና ግን እንዲሆን ከተፈለገ ይሆናል። ታዲያ እግዚአብሔር በሰው አካል ይገለጣል ሲባል ምኑ ነው የሚከብዳችሁ እናንተ ይሄንን ቅዠት እያመናችሁ? ጅብሪል ሄደ ነው ለሙሐመድ። እንግዲህ እኔ እስከማውቀው ድረስ ሙስሊሞች ለሙሐመድ የሚገለጥለት ነገር በሙሉ በጅብሪል አማካኝነት ከአላህ ነው የሚገለጠው። ከእንጨት ይሰማል ሙሐመድ ለሙሐመድ? አንደኛ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ጅኖች መስማታቸው የነገረው እንጨት እንጂ አላህ አይደለም። ድሮ የምናውቀው ጅብሪል ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲያወርድለት ነው የሚል ነው። ሁለተኛ እንጨትስ እንዴት ይናገራል? መናገር ይችላል ወይ? አፉ አውጥቶ የእሱ ባህሪ ነው ወይ ይላል። ተስማማል? ጥያቄው ሁለቱም ቀላል ነው። አንደኛው እንጨት የመናገሩ አዲስ አይደለም ለነቢይ ሰለላሁ ዐለይሂ ወሰለም። ብዙ ሙዕጅዛዎች አድርጓል። ከሌሎች ነቢያቶች እኮ ለየት የሚያደርጉ እነዚህ ናቸው። ተስማማል? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ጉቶ
እሱ ላይ ኹጥባ ማድረግ ሲያቆሙ ሳይ ቡኻሪ በዘገቡት ሐዲስ ላይ አልቅሳለች። ታዲያ ጉቶ ያለቅሳል ወይ ሲባል የረሱል ሰለላሁ ዐለይሂ ወሰለም መለያ ሙዕጅዛቹ አንዱ ይህ ነው፣ ተአምራታቹ ይህ ነው። እንዲሁ ነብይ ሰለላሁ ዐለይሂ ወሰለም ግመል የግመል ባለቤቱ ስበድላቸው ስበድላት ግመሏን ለረሱል ሰለላሁ ዐለይሂ ወሰለም አልቅሳ ተናገረች። ረሱልም ምን አለው? ማን ነው እዚህ ባለቤት ግመል ብሎ አለው? እኔ ነኝ ስል ለምን ምግብ አሰጣት ምናምን ብሎ አይደለ ጠየቁ። ታዲያ ነብይ መሐመድ ሰለላሁ ዐለይሂ ወሰለም ግመሏ ባጣናግራቸው እንዴት አወር ሰው የነ ጠየቁት። ይህ ለረሱል ሰለላሁ ዐለይሂ ወሰለም የተሰጠ ምንድነው? ሙዕጂዛ ነው ማለት ነው፣ ተአምራት ነው። ይህ ተአምር እንጨት ጉዑዝ ነው እንዴት እናገራል ልትልጭ ይችላልህ። እስቲ ከሌላ ነብይ ተአምር ላምጣልህና ሙሴ በመጽሐፍ ቅዱስ ሆነ በቁርአን እንጨቱ እኮ ወደ ምን ተቀየረው? ወደ ኢባባል ተቀየረም እንዴ? ይህ ተአምር አይደለም? እንዴት እንጨት ኢባባል ሊሆን ይችላል? እንዴትስ እንጨቱ ኢባቡ እንጨትን ሊውጥ ይችላል? ይዘ የምትሄደው ከሳራ እንጨት ወደ ኢባብ እንዴት ተቀየራል? ጉዝ አይደለም? ይህ ለማንም ሊሆን የማይችል ለነቢያቱ ተተሰጠ ምንድነው? ሙዕጂዛ ነው፣ ተአምራት ነው። መጽሐፍ ቅዱስ እንኳን አላነበብከው መተዝላ ስታላግጥ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠው ይህ ሙዕጂዛ ነው። እንጨቱ እንድትናገር አደረጋቸው ማለት ነው። ያደረገው ሙዕጂዛ ተአምር ነው። ልክ ለሙሴ እንጨቱ ዱላው ወደ እባብ እንደተቀየረውላ። ሌላኛው ለረሱል ሰለላሁ ዐለይሂ ወሰለም እንጨቱ ነው እንጂ ነገራቸው ከእንጨቱ ወስዶ እንጨቱ ተናገረውን ተስዲቅ አደረጉ አረጋገጡና እውነት ነው አሉ። አንደኛ እንጨቱ ራሱ መናገር ለየት የሚል ነገር ስለሆነ ብባር ራሱ ምንም የሚያስገርም ነገር አይደለም። ምክንያቱም ጉዝ ነገር መጥቶ ሲያናገር ለየት የሚለው ነገር ባምነው ራሱ የሌለ ባህሪ ስለሆነ እንዲያምን ራሱ ያደርገኛል። ምገርማቸው ግን ነገሩ ወደዚህ ነው። ረሱል ሰለላሁ ዐለይሂ ወሰለም እሱን አይቶ ወይ ደግሞ እንትኗ ስለተናገረች ብቻ አይደለም ለሰዎች የተናገሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥታ አላህ ሱብሓነሁ ወተዓላ ጅኖች እንደሰሙ ቁርአንን ነግሯቸዋል። ሱረቱል ጅን ምዕራፍ 72 ቁጥር 1 ላይ ብንመለከት አላህ ምንድን ነው የሚለው? ቁል ኡሂየ ኢለየ አንነሁ ስተመዐ ነፈሩ ሚነል ጅን فقالوا إنا سمعنا قرآنا عجبا. سبحان الله بلاتشو نبي محمد صلى الله عليه وسلم أوحي إلي ودني وحي رأي تمتوال تنقرون يال منو يمن وحينو جبريل ودسو يزمتا يمن رأيينو أنه نقرك ودينه استمع نفر من الجن كجنو تشفراو تشكو يستمعون القرآن قرآن سمو استمع سمو نفر من الجن كجنو تشفراو قرآن سمو بلاجو فقالوا إنا سمعنا قرآنا عجبا ያሉት ነገር እስቲ እና እኛ እኮ የሰማነው ቁርአን ራሱ አጀባ በጣም የሚገርም ለየት የሚል ድሮ ሰምተን ማናቆ ነገር ሰማነው አሉ። ምን አይነት ቁርአን? يهدي الى الرشد فآمنا به ولن نشرك بربنا احدا ወረቀጥተኛ መንገድ የሚመራ ቁርአን በሱ አመነው ولن نشرك بالله بجراشنم ان غرم يا كسمانو بوالا قرانون عندنم بالله ان غرمالو وانه تعالى جد ربنا ما اتخذ صاحبه ولا ولدا لا الله سبحانه وتعالى لجم هنا مستميز لسو مولد ከሱ የጠራ ጌታ የሆነውና በሱ አመነናለ። ስለዚህ ወደ ራሱ መለሳለ ወደ ሌላ ቦታ እንዳልገባ ቁርአንን
አላህ ሱብሃነሁ ወተዓላ ጅኖች እንደሰሙ ረሱላሁ ዐለይሂ ወሰለም አሳውቀዋል አላሳወቀም? አሳውቀዋል። ምዕራፍ 72 ቁጥር 1 ላይ ሂዶ ማንበብ ይቻላል። አለማወቅ ኃጢአት አይደለም፣ መጠየቅ ኃጢአት አይደለም፣ ዝም ብሎ መዛለፍ ግን ኃጢአት ነውና። ሌላኛው አንድ መስረጃ ልጨምርላችሁ። አላህ ሱብሃነሁ ወተዓላ ሱረቱል አህቃፍ ምዕራፍ 46 ቁጥር 27 ላይ ምንድን ነው አለ? 27 ወራ 29 እንደዛ ወኢን ሰረፍና ኢለይክ ነፈሩ ሚነል ጂን የስተሚዑነል ቁርአን ፈለማ ሐደሩሁ ቃሉ አንሲቱ ፈለማ ቁድየ ወለው ኢላ ቀውሚሂም ሙንዚሪን ቃሉ ያ ቀውመና እና ሰሚዕና አያችሁ ቁርአናን አጀባ ወኢዝ ሰረፍና ኢሌከ አስታውስ ያ ነቢ ሙሐመድ ወይ አለው አላህ ስብሓነሁ ወተዓላ እየነገረው ከሆነ ምንድን ነው ሊነግረው ያለ አስታውስ አለ ተንቢያ አደረገ መጀመሪያ እንዲነቁ አደረጋቸውና ወኢዝ ሰረፍና ኢሌከ አላቸው አንድ ሰው ንቁ እንድትሆን መጀመሪያ እንትንታ ካለ እንደ ይልሃል ንቁ እንድትሆን ነው ስሙ ያልነገረ ወኢዝ ሰረፍና አስታውስ እንጂ ወደ አንተ በመለስ ነው ጊዜ ነፈሩ ምን الجن ገጅኖች ጭፍራን يستمعون القران قرانን ሲሰሙ ሲያዳምጡ እንዲያዳምጡ አደረግናቸው አለ። ስለዚህ ቁርአን ማዳመጣቸው ማን ነው ነገራቸው? አላህ Subhanahu Wa Ta'ala ነገራቸው። فلما حضروه ደሞ ቁርአን ሊያዳምጡ አንድ ዘንድ በመጡ ጊዜ ላይ አላህ Subhanahu Wa Ta'ala ይህ ብቻ ብለው ቆልተው ሐዲሱ ምንድነው ብለው ቁርአን እንዳዳመጡ ምንድነው ነገራቸው? እንጨቱ ብቻ ብለው ነው ዝም አለ አይደለ? አላህ ግን ዘርዘር አድርጎ ነገራቸው። ምን አለ? فلما حضروه አንተ ጋር በመጡና ሊያዳምጡ በደረሱ ጊዜ قالوا انصتوا انصتوا ዝም ብሉ አዳምጡ አሉ እርስ በራሳቸው። አትዋውሩ አትንጫጩ አዳምጡ አሉ። فلما حضروه قالوا انصتوا فلما قضي አንተ ቁርአንን በጨረስ ጊዜ ደሞ ወለው ኢላ ቀውሚሂም ሙንዚሪን ወደ ህዝቦቻቸው ሄዱና ማስጠንቀቅ ጀመሩ። ማስጠንቀቅ ከእሳት ማስጠንቀቅ አላህ ላይ አታጋሩ። ነብዩ መሐመድ ይዞ መጣ ቁርአን ትክክል ነው ከአላህ ውጪ ሌላ የለም ብሎ ዳዕዋ ማድረግ ሄዱ አለ። ስለዚህ አላህ Subhanahu Wa Ta'ala ለህዝቦቻቸው እንኳን ቁርአን መስማታቸው ብቻ ሳይሆን ቁርአን ሰምቶ እንኳን ላልሰሙት ሊያሰሙ እንዲሄዱ እንኳን አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጭምር ተናግሯል ማለት ነው። ስለዚህ ነብዩ መሐመድ በቁርአኑ ብቻ ቢሆን በእንጨቱ ብቻ ቢሆን ሐዲሱ ላይ ቡኻሪ ላይ እንደምል ከሆነ በእንጨቱ ብቻ ከሆነ ቁርአን መስማታቸው ብቻ ተነገራቸው። ነገሩ ግን ወደዚህ ነው። አንም ሰምቶ ሂዶ ህዝቦቻቸውን ምን አደረጉ? ጥሪ ዳዕዋ አደረኩላቸው፣ ስብከት ጀመሩ። ቁርአኑ ራሱ ትክክል ነው ብሎ አሉ እነዛ ጅኖች ብሎ ነገረው ማን ነው? አላህ Subhanahu Wa Ta'ala ነው። ስለዚህ ምንም ብትሉ ብትንጫጩ الله سبحانه وتعالى بل نقضه بالحق على الباطل فاذا هو زاهق الله سبحانه وتعالى اونتن وشت لا ينادرغوالن فاذا هو زاهق وشت يعني يتوجد يهون على له فيدمغه على تنقلات لا اونت وشت لنا فيدمغه يفنكتوال اندتفى ارغال يعني سيفنكتو من ارغال ይወገዳል አለ። ስለዚህ ኢንሻአላህ እናንተ ውሸት ውሸቱን ዝብላችሁ አውሩ፣ እኛ እውነቱን አንጥተን አናታችሁ ላይ መታ እናረጋግላችኋለን። ባረከላሁ ፊኩም። ይሄን መስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።